smile. እግዚአብሔር ልጆች እንደምን አላችሁ? እግዚአብሔር ከኛ ያላረቀ አምላካችን አባታችን እግዚአብሔር ክብር ምስጋና ይድረስ። አሜን። የማምላክ የወላዲተ አምላክ ልጅና ጸሎታይ ላይ አሜን። እንግዲህ የተሰበሰብነው ቅድስት አርሴማ ለማለትና እሷ የጸናችበትን ሃይማኖት የመሰከረችውን እውነት ይዘን ለመንግስቱ እንድንበቃ አምላከ ቅዱስ አርሴማ ከኛ ጋር ይሁን። አሜን። እንደ እግዚአብሔር ፈቃድ ለጥቂት ደቂቃዎች የምንነጋገርበት የትምህርታችን ርዕስ የቀደሙት አባቶቻችን የሰሩትን የተጓዙትን መንገድ ለመሄድ ቅዱስ ጳውሎስ ለዕብራውያን ሰዎች ያስተማራቸው አንድ ትምህርት አለ። ይህንን ትምህርት መነሻ አድርገን ለቅድስት አርሴማ ሕይወት ደግሞ ነገ በዓሉን አስመልክተን እናገራለን። ለዛሬ ግን የምንነጋገርበት የትምህርታችን ርዕስ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። ዕብራውያን 13:7 ያው ቃሉ እንደዚህ ነው። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የኑሯቸውን ፍሬ እየተመለከታችሁ በእምነት መሰሏቸው። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው። ልዩ ልዩ አይነት ሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩበት አልተጠቀሙምና ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ ቅዱስ ጳውሎስ የዕብራውያን ሰዎች አንድ ክፍል ክርስቲያኖች ነበሩና ለነሱ አድራሻ አድርጎ የጻፈው ቃል ይህንን ቃል የጻፈው ሶስት ቦታ ከፍሎ መጀመሪያ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቧል። ማሰብ ያስፈልጋል። ምክንያቱም ህይወት መሪና ተመሪ ከሌለው ህይወት ሊሆን አይችልም። ዛሬ የተወለደ ህፃን ተነስቶ መሪ ሊሆን አይችልም። እናት አባቱ ወይም ከሱ በፊት የተወለዱት ህፃናት እየመሩ ሊያሳዩት ይገባል። ለዚህ ታላቅ እስካለ ድረስ የሚቀጥለው ምንድን ነው የሚሆን? ታናሽ ነው። ንጉስ እስካለ ድረስ ህዝብ አለ። ህዝብ የሌለበት የነገሰ ንጉስ የለም። መሪ በሌለበት የኖረ መሪ የለም። ተመሪ በሌለበት የኖረ መሪ የለም። ስለዚህ በመጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ብናይ አንድ ቀዳሚ አንድ ተከታይ አለ። አንድ ቀዳሚ አንድ ተከታይ አለ። ቤተ ክርስቲያንም ስንመጣ ካህን ሲኖር የሚቀጥለው ተከታይ ማለት ነው፣ ዲያቆን። ለመጀመሪያው ካህን ተጨማሪ ቄስ አለ። ለመጀመሪያው ዲያቆን ተጨማሪ ምን አለ? ዲያቆን አለ። ለአራቱ ደግሞ ሰሞነኛ አላቸው። ሁሉንም ወክሎ እየዞረ የሚያሟላ ደግሞ አለ፣ ሰሞነኛ። ስለዚህ እያንዳንዱ ህይወት የሚመሰረተው በፊትና በኋላ ባሉ ነገሮች። እዚህ ቅዱስ ጳውሎስ ትክክለኛው አንድ ሰው በሃይማኖት ውስጥ ለመኖር በሃይማኖት ውስጥ አዋቂ ነኝ ብሎ ለመናገር የሚችለው የቀደሙትን አስቀድሞ የእግዚአብሔር ቃል የነገሩትን ዋናዎቹን ምን ሲል ሲያስብ። ዋናዎቹን ማሰብ ካልተቻለ በራስ አስተያየት ጠቢብ መሆን አደጋ ውስጥ ከመክተት ውጪ ምንም ሊያደርግልን አይችልም። እስኪ አንድ ሰው ከዚህ ተነስቶ የሚቀጥለው ስቴትመንት ነው ለዚህ ቅርቡ ኦክላሆማ እንግዲህ፣ ወይ ኦክላሆማ ወይ ሁስተን ወይ ኦስተን ወይ አትላንታ ወይ ኖርት ሉዚያና ለመግባት የመጀመሪያ ሰውየው የሚያስፈልገው መኪና። መኪናውን መሪ ሞተሩን አስነስቶ መሪውን ከያዘ በኋላ ቀጥሎ በዋናነት የሚያስፈልገው ምንድን ነው? አይን አለም ታስፈልጋለች አይደል? ጂፒኤሷ ማለት ነው፣ መንገድ መሪው። ስለዚህ እሷ ደግሞ ለመስራት በፍጹም አትንቀሳቀስም በባዶ። ምን ትፈልጋለች? መነሻና መድረሻ አለ። አሁን መነሻውን ምን አድርገውታል? ማንም ሰው የቆመበትን ቦታ ጂፒኤሱ ያውቃል፣ የት እንደቆመ ያውቃል። ከየት ነው መነሳት የምትፈልገው ይላል። ከዚያ ካለንበት እንነሳለን ሲል ያለ መድረሻ ግን አይንቀሳቀስም አይደል?
ለመድረስ ግን መጀመሪያ ጂፒኤስ ራሱ መነሻውን ያስባል። ከየት ተነስቼ የት ላድርስ? ያኔ አድራሻው ሲሞላ በዚህ ታጠፍ፣ በዚህ ሂድ፣ በዚህ ግባ፣ በዚህ ውጣ፣ ዚጋ ትራፊክ አለ፣ መንገድ ለቀይሩ አማርቶ አሞላቆ ካሰብንበት ያደርሳል። ስለዚህ መጀመሪያ ሹፌሩ የሚያስበው መንገድ መሪው። አንድም በሃይማኖት ያለ ሰው መጀመሪያ የሚያደርገው የቀደሙትን ማሰብ አለበት። የቀደሙትን የማያስብ ከሆነ ለዛ ሃይማኖት ብቁ አገልጋይ ወይም ብቁ ሰው ሊሆን አይችልም። ምክንያቱም መጽሐፍ ቅዱስ ሲጽፍ ጠቅላላ በእያንዳንዱ የመጽሐፍ ክፍል ውስጥ ስትሄዱ ኢየሱስ ክርስቶስ እንኳን ያባቶቻችሁ አምላክ ብሎ ነው የተናገረው። አባት ያስፈልጋል። ያለ አባት ያለ እናት የተወለደ ልጅ አለ? የዓለም ፈጣሪ እንኳን በሰማይ አባት አለው፣ በሰማይ እናት የለው፣ በምድር እናት አለው አባት የለው። ስለዚህ ለማንኛውም ነገር ማስገኛ የቀደመው ያስፈልጋል። የቀደመውን ማንይዝ ከሆነ በዓለም ላይ መኖር አይቻል። ይሄን ህንጻ ተመልከቱ። ከኛ የቀደሙ ሰዎች ሰርተውታል አልሰሩም? አሁን እኛ ያዝነው ደግሞ እኛ እናስረክባለን። በመጽሐፍ ቅዱስም ስትሄዱ ደስ የሚል አንድ ቃል አለ። ሁሌ መጽሐፍ ቅዱስ ላይ እግዚአብሔር እንዴት አድርጎ እንደሚሰራ በግልጽ የተቀመጠው መጽሐፈ ኢያሱ ላይ ነው። መጽሐፈ ኢያሱ ምዕራፍ 1 ላይ ስታነቡ ቁጥር 1 እንዲህ ይላል፣ እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱ እንዲህ ብሎ ተናገረው፣ ባሪያዬ ሙሴ ሞቷል። አሁን አንተና የሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ዮርዳኖስን አሻግሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻችኋለሁ አለ። ከምድረ በዳው ከዚህ ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጣውያንን ምድር እስከ ፀሐይ መግቢያ እስከ ታላቁ ባህር ዳርቻ ይሆናል። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንክ እንዲሁ ከአንተ ጋር እሆናለሁ። ሙሴ ባይኖር ኖሮ እግዚአብሔር ከኢያሱ ጋር ነው። ኢያሱም አሜን ብሎ የተቀበለው ከሙሴ ጋር የነበረው እግዚአብሔር እንዴት እንደረዳ በደንብ አይቷል። ስለዚህ ከሙሴ ጋር እንደነበረ ከአንተ ጋር ሆነ፣ አልጠልህም፣ አልተውህም፣ ለአባቶቻችሁ ሰጣችኋለሁ ብዬ ማልኩላችሁ ምድር ለዚህ ህዝብ ታወርሳለህና ጽና፣ አይዞ፣ ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሁሉ ጠብቃል። እኔም ማዘዘን ብቻ ሳይሆን ማን ያዘዘህ? ባሪያዬ ሙሴ ያዘዘህን ጠብቅ። ለአባቶቻችሁ ሰጣችኋለሁ ብዬ ማልኩትን እስክሰጥ ድረስ አልጠልህም፣ አልተውህም ነው። ይሄን ቃል ይዘን አንደኛ ነገስት ምዕራፍ 8 ላይ ስንሄድ እንደዚሁ ሶሎሞን ሁሉን ነገር ሰርቶ ከጨረሰ በኋላ ያስቀመጠውን አንድ ነገር እናገኛለን። እንደዚህ ነው ያለው፣ ቤተ መቅደሱን ሰርቶ ሶሎሞን እንደጨረሰ አንደኛ ነገስት ምዕራፍ 8 ቁጥር 20 ጀምሮ እንደዚህ ያለው፣ ከአባቶቻችን ጋር የነበረ አምላክ ይቅርታ፣ ቁጥር 57 እንደተናገረው ለተስፋ ሁሉ ሕዝብ ለእስራኤል እረፍትን የሰጠ እግዚአብሔር ይመስገን። በባሪያው በሙሴ ከሰጠው ከመልካም ተስፋ ሁሉ አንድ ቃል አልወደቀም። ለባሪያው ለሙሴ ከሰጠው ከተስፋው ቃል አንዱን ቃል ምን አለ? አልወደቀም። አምላካችን እግዚአብሔር ከአባቶቻችን ጋር እንደነበረ ከኛ ጋር ይሁን፣ አይተወን አይጣልን፣ በመንገዱ እንሄድ ዘንድ ለአባቶቻቸው ያዘዛትን ስርዓት ፍርዱን ትእዛዙን እንጠብቅ ዘንድ ልቦናችንን ወደ እርሱ ያዘንብን። ልቦናችንን ወደ ማን ያዘንብን? ወደ እርሱ ያዘንብን። ለምን? ከአባቶቻችን ጋር የነበረ አምላክ እግዚአብሔር ከአባቶቻችን ጋር በቅርበት ነበር፣ ለሱ ስለተገዙለት። ዳዊትም ለልጁ ያወረሰው አሁን ይሄ በጋራ ይሆነ በግል አባቶቻችን ምን ያደርጉ ነበር ሲል አንደኛ ነገስት ምዕራፍ 2 ቁጥር 3 ላይ ዳዊት ሊሞት በደረሰ ጊዜ ዳዊት የሚሞትበት ቀን ቀረበ። ልጁ ሰሎሞን እንዲህ ሲል አዘዘው፣
እኔ የምድሩን ሁሉ መንገድ ሄዳለሁ በርታ ሰውን የምታደርገውን የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ሥርዓቱን ትእዛዙን ፍርዱን ምስክሩን ትጠብቅ ዘንድ በመንገዱ ትሄድ ዘንድ የአምላክ የእግዚአብሔርን ትእዛዝ ጠብቅ። ይኸውም ደግሞ እግዚአብሔር ስለ እኔ ልጆች መንገዳቸው ቢጠብቁ በፍጹም በልባቸው በፍጹም ነፍሳቸው በእውነት ቢሄዱ ከእስራኤል ዙፋን አይቋረጥም ብሎ የተናገረውን ቃል ያጸና ዘንድ ሕጉን ጠብቃል። ለእኔ የገባው ቃል ከእኔ ቤት ንግስና እንዳይጠፋ ከፈለግ እኔ ሕጉን እንደጠበቅ አንተም ምኑን ጠብቃል? ሕጉን ጠብቅ። ከሕጉ ግን ዞር ብትል እግዚአብሔር መንግስቱን ከዚህ ቤት ይወስዳል። ሰሎሞን ቤተ መቅደስ በሰራበት እጁ ጣዖት ቤት ሲሰራ የሰከሰሎሞን ለዳዊት ተገባው ቃል ጠብቆ ከሮባም ላይ እግዚአብሔር መንግስቱን ነጠቀ። ስለዚህ መጀመሪያ አንድ ሰው አባቱን የማያከብር ከሆነ የአባቶቹን መንገድ የማይከተል ከሆነ በፍጹም ለራሱ አይደለም ለማንም አይደለም ለራሱ ማለት ይጎዳበት። እና ቅዱስ ጳውሎስ ምንድነው ያለው? መጀመሪያ ማሰብ ያስፈልጋል። ምናስበው ደግሞ ማንን ጎበዝ ወደ ተራ ምናስበው ማንን ነው? የቀደሙ አባቶቻችን። ስለዚህ እነሱን ባሰብን ቁጥር እግዚአብሔር ከኛ ጋር እንደሚሆን እናውቃለን። የእግዚአብሔርን ቃል የተናገሩትን ዋኖቻቸውን አስብን። አሁን የአባቶቻችን አምላክ ከኛ ጋር እንደሆነ አወቀን አላወቀን ከዛ የሚከተለው ምንድነው? የኑሯቸውን ፍሬ እየተመለከታችሁ በእምነት መሰሏቸው። ማሰብ ብቻው ምን አይል በቂ አይደለም። አሁንላችን ነገ አርሴማ ልናከብር ነው። የእናቶቻችን የአባቶቻችን አምላክ ይመስገን እንላለን አይደል? እሷ ከብራት አውጥ ተቀርጾላት ሰማዕት ሆና የእግዚአብሔር ምስክር ሆናለች። ስለዚህ የነሱን አምላክ አሰብን። ነገ ደግሞ ልናከብር ነው። የነሱን አምላክ የሰማዕታትን አምላክ የቅዱሳንን አምላክ የጻድቃንን አምላክ አስበን ልናከብር ነው። በዓል አለ ብለን አውጀናል አይደል? የአባቶቻችን አምላክ ልናከብረው ነው። አክብረን ስንጨርስስ ምን ይፈጠር? ምን ይሁን? የኑሯቸውን ፍሬ እየተመለከታችሁ እነሱ የኖሩትን እነሱ የተጓዙትን እየተመለከታችሁ በእምነት መሰሏቸው። አምናችሁ እነሱ መሰሉ። አምናችሁ ደግነት ከፈለግን ማንንም መምሰል አለብን። አንድ ሰው አለ ደግ ብለን እንጠራ። ደግነት ከፈለግን ማንንም መምሰል አለብን። እንግዳ መቀበል ከፈለግን አብርሃም አይደል? የዋህነት ከፈለግንስ ነው ደዋላ ከነው እንደ አቤል የዋህ አይደል? ስለዚህ የዋህነት ስንፈልግ አቤልን በደንብ መታወቅ አለብን። አቤልን ማሰብ አለብን። ማሰብ ብቻ ሳይሆን አቤል ያደረገው እግዚአብሔር መጸረ ላይላ አቤል ወላይለ መስዋዕት እግዚአብሔር ወደ አቤል አይ የዋ ነው እንደገና በእጁ ይዞ የመጣውን አየለ ጥሩ ነው። ስለዚህ መስዋዕቱን ነው አቤልንም ነው የተቀበለ ሁለቱንም ነው የተቀበለ። አሁን በጣም የሚጎዱ ብዙ ሰዎች ያሉት ምንድነው? መስዋዕታቸው በጣም ምርጥ ሰዎች ጥሯል። መስዋዕቱ በጣም ደስ ይላል። የሰጡት ወርቅ የሰጡት ብር ያደረጉት ነገር በጣም ጥሩ። መስዋዕቱን ተቀብሎ ሰዎችን ካልተቀበለ ኪሳራ። ሰዎችን ተቀብሎ መስዋዕቱን ካልተቀበለም ኪሳራ። አንድ ክርስቲያን ሰጠ የሚባለው ራሱንም መስዋዕቱንም ጥሩ አድርጎ ሲሰጥ። ለዚህ ነው አባታችን ኢሳይያስ ትንቢተ ኢሳይያስ ምዕራፍ 51 ላይ ቁጥር 2 ላይ እንዲህ አለ፣ ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ። አንድ ብቻ ሆነ ጊዜ ጠራሁት ባረኩት አበዛው። እግዚአብሔር ጽዮንን ያጽናናል በርሷ ባድማ የሆነውን ሁሉ ያጽናናል። ምድረ በዳዋን እንደ ኤደን በራዋንም እንደ እግዚአብሔር ገነት ያደርጋል። ደስታና ተድላ ምስክር ምስጋናና የዝማሬ ድምጽ ይገኝበታል። ወገኔ ወይ አድምጠኝ ሕዝቤ ወይ ስማኝ ከኔ ሕግ ይወጣል።
ስለዚህ ወደ አባታቹ ወደ አብርሃም ተመልከቱ ወደ ወለደቻቹ ወደ ሳራ እንዴት አርገው ወለዱ በእምነት በእምነታቸው ፍሬ ነው ወለዱ በእምነታቸው አሁን ማንንም ሰው እቤቱ እንግዳ ሲመጣ ግቡ ቤት የማን ነው ነው ምን የእግዚአብሔር ነው ይሄ አብርሃም ኑሮ እንግዳ ሲመጣ ጠግቦ ጠግቤ መጣው እንኳን ቢል ሰው ቤት ተገብቶ ባዶ ላይ ወጣን ብለን በግድ የጣፈጠም ይሁን ያልጣፈጠ ያለውን አቀርበን ቀምሰው እንዲወጡ እናረጋለን የምንችለውን ሁሉ አድርገን እናስተናግዳለን ስለዚህ አብርሃም አባታችን አሰብ ነው የእምነቱን ፍሬ ተመለከተ ከዛ በኋላ በእምነት ማንን መሰለ አብርሃምን መሰለ ሁሉ ጊዜ የእምነታችን እኛ ምንከተላቸው ሰዎች በኑሯቸው ፍሬ ያላቸው ሰዎች ቤተክርስቲያን በተለይ ፍሬ የሌለው ሰው ተከተሉን ብላ አታስተምር ቤተክርስቲያን ልጆቿንም ሁሉንም የምትመዝነው በፍሬ ለዚህ ዋናዎቻችንን አስበን የእምነታቸውን ፍሬ ተመልክተን ጥሩ ስራ እንድንሰራ አምላካችን ይርዳ አሜን መጀመሪያው ምንድነው ብለናል አባቶቻችን አምላክ ወይም የእግዚአብሔር ቃል የነገሩን ዋናዎቻችንን ምን ማለት ማሰብ ከዛ በኋላ የእምነታቸውን ፍሬ እየተመለከተን በእምነት እነሱን መምሰል ሶስተኛው ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለም ያው እንደሆነ ማመንና እንግዳ በሆነ አዲስ ትምህርት አለመወሰድ እንግዳ በሆነ አዲስ ትምህርት ብዙ አዲስ ትምህርቶች ክፉ ሰው ምክር ጥሩ ነው አይደል? የሚመክር ሰው ጥሩ ነው አይደል? ግን መጽሐፍ ቅዱስ ምን እንደሚል ከሚመክር ሁሉ አጥብቀ ተጠንቀቅ ለራሱ ጥቅም የሚመክር አለና ለራሱ ጥቅም የሚያመቻች መካሪ ለራሱ ጥቅም ያዘነ መስሎ ያዘንባ አንብጦ ተቆርቋሪ መስሎ በደንብ ልባችንን በርግጠኝነት ሲያገኘው ከዛ በኋላ መቆጣጠር ወደ ግራ ወደ ቀኝ ወደ ፈለገበት እየወሰደ የሚጠቀምብን ግን ምንድን እሱ ከሚመክሩን ሰዎች በጣም ነው መጠንቀቂያ አንድ ሰው ድንበር አልፎ መካሪ ከሆነ በጣም መጠንቀቂያ በጣም ለምሳሌ ሰይጣን ጥሩ መካሪ አይደል ጥሩ መካሪ አዳምና ሔዋንን ቆንጆ አድርጎ ነው የመከራቸው አሳምሮ በቃ ደስ በሚያሰኝ መልክ ነው የመከራቸው ምን ብሎ ነው የመከራቸው ተቆርቋሪ ምታገኙት ማዕረግ አይናችሁ እንዴት እንደሚከፈት በደንብ አርጎ መከራቸው ያ ሁሉ ምክር ግን ለማጥቀም ለራስ ጥቅም እዚያ ጋር አሁን ለምሳሌ አሁን እየቀረ ነው መሰለኝ በፊት ግን እንደመጣን አካባቢ በጣም ብዙ እንባዎች እና እንሰማ ነበር ምንድነው አዲስ ሰው ሲመጣ የሚቀበሉት ሰዎች ያንን ሰው ተቀብለው ከቤታቸው እንዳይወጣ እንደ ሰውየው ሁኔታ ከቤት እንዳይወጣ ይደረግ ከቤት እንዳይወጣ ሴት ከሆነች ሙያ ካላት በደንብ የምትሰራ ከሆነ ቆይ ቁጭ አትቸኩ ወረቀቱ ቀስብናል አረልማ እዴ ምን አቀበጠሽ ቆይ ደና ነሽ አገሩ እስክትለምጪ ይሄ ክፉ ሀገር ነው አንዴ ቆጣሽ እንዲደረ ከዛ ልጅ ካለ ቤቢ ሰተር ያረጋታል ምግብ ቀቃ ያደርጋታል እንዳትንቀሳቀስ ጉልበቱን ምጥጣር ነው ይባል ለሷ ያዘኑ መስለው ምግብ እንትን ልብሷንም እየገዛሉ ጫማዋን በቃ ሆነሽ ነገር እየሸነጋገሉ ፍል አርገው ቢይዙ ሰዎች አንድ አባት ሲናገሩ ወሰዷቸው ካህናቸው አገልግሎት ወሰዷቸው ከዛ ሰውየው በጣም ጥሩ አገልጋይ ናቸው እና ሌላ ስቴት ከታዩ ሌላ ቦታ ከታዩ እንደሚነጠቁ በደሞዝም በምንም ተደረገው እንደሚወሰዱ ስላወቁ ሰዎቹ ምን አደረጉ አባ እኛ ካልመጣን በር እንዳይከፍቱ ከዚህ ፎቅ ላይ እንዳይወርዱ ቤተክርስቲያንም የሚያደርሷቸው የሚመልሷቸው ልክ አስተምረው ቀድሰው ሲጨርሱ አንድ ሰው መጣና ጥልፍ አርጎ ሲላስ ተመካከሩ ሰዎች እፍን አረጋቸው መታወቂያ ያላቸው ለምንድን ነው ማለጣው እንዳያረግ የተሳሰረ ነው ቺንግ ቢዋን እንኳን እንዴ አሁን በዚህ ቆ በዚህ ልብስ ሲያወጥ ማን ነው ብሎ አንዱ ፖሊስ ጠርቶ ነው የሚያስይዘው
ገና ወረቀቱ አልመጣም። እሺ ይሄ ወረቀት የሚባለው መቼ ነው የሚወጣው ሲሏቸው አን መታወቂያውን ለማያስ 2 አመት ይፈጃል፣ መኖሪያ ፈቃዱን ለማያስ ሌላ 3 አመት፣ አንድ 5 አመት ከዚህ እንዳይከሳከሱ አላችሁ። እና አንድ ደግሞ በጣም ክርስቲያን የሆነ ልጅ አባት ይፈልጋል ንሳ ለመግባት፣ ለዛች እንኳን ጊዜ አሰጣቸው ሰው ቤት ሄዶ ጸበል እንዳይረጩ ኮንታክት እንኳን ነው። አሁን ያ ልጅ አንድ ቀን ደምንም ክፍተት ተጠቀመና አባታችን እንደው ቤቴን ህይወቴን ቢጎበኙልኝ እባክዎትን ብሎ አናገራቸው። አይ ልጄ ክልክል እኮ ነው፣ እንዴት አድርጌ እወጣለሁ? ከዚህ ከወጣሁ እያዛለሁ፣ ከተያዝኩ ደግሞ ወደ ሀገር ይመልሳሉ አሉ። አገሩ ክፉ ነው፣ ከዚህ አልንቀሳቀስም አሉ። ግድ የለትም ውስጥ ከዛ ቀስ አለና በጥበብ አድርጎ እንደምንም ስልክ ሰጥቷቸው እንደምንም ስልክ አውጥቶ አምጥቶ ሰጥቶ ሰው ሳይኖር አዋርቶ ምን ብሎ ይዟቸው ሄደና መታወቂያ ወጣላቸው። እዛ አንድ ቀን ግቢ ሲዞሩ እንዳትወጡ ያለው ሰው አያቸው። መኪናውን አቆምና ምን ይሰራሉ? ሊያዙ ነው እንዴ? ምን እንዳትሆን አለ። መታወቂያ ምን የለም እኛ ጎር ሊያስደርጉ በሰው ያስወቀሱ እሱ ነገር እንደው አይገኝም ትላለ። ገና 2 አመት መች ጠበቁ ሲል ይሄ ምንድን ነው አለ። እና ያዕቆብ ላይ ደርሷል መጽሐፍ ቅዱስ እንግዲህ ማለት ነው። ያዕቆብ አጎቱ ላባ ቤት ነው የሄደው። እንግዲህ ላባ አሜሪካ ነበር መሰለኝ የሚኖረው፣ አጎቱ ቤት ሄደ። ልክ ያዕቆብ እሱ ቤት ሲገባ የላባ ቤት ተባረከ። በማ ምክንያት? በያዕቆብ ምክንያት። ሲባረክ አየና ላባ ምን አደረገ? ወጥመድ አዘጋጀ። እባክህ ቸኩለህ ከኔ ቤት አትውጣ፣ እንደውም ወደ እናትና አባት መመለስ ምን ይሰራል? እዚሁ ሚስት አግባና እዚሁ ኑራል። እሺ አለ፣ ደስ አለ። ምረጥ ተባለ፣ ራሔል መረጠ። ምን ተፈጠረ? ሚነግረኝ አሁን በአባ ምሳሌ ነገርኳቸዋል። ስንት አመት ሆነች ራሔል? ወይ ራሔልን መረጥከው? ጥሩ ነው። እሷማ 7 አመት ብቻ ያስፈልጋታል። 7 አመት እረኛ ሆነ፣ በጎችን ጠብቀ፣ ከብቶችን አሰማርተ፣ ሁሉም ስራ ሰርተ 7ኛው አመት ላይ እሷን ታገባለህ። አሁን ይሄ ዋኑ ተቀበለ። 7 አመት ለፍቶ ግን ራሔል አልተሰጠችው፣ ተቀይራ ተሰጠችው። ሌላ 7 አመት ተጨመረበት። ስንት ሆነ? 14 አመት። ከዛ ሌላ 6 አመት ደግሞ በደሞዝ ምክንያት። እሺ በቃ ሚስቴን ሰጠኝ 14ኛው አመት ላይ፣ አሁን ደግሞ ደሞዜን ስጠኝና ልሂዳ። እንግዲያው በዚህ አመት በጎቹ እንደዚህ አይነት ከለር ከወለዱ ቀለም ከወለዱ ትወስዳለህ እንደተባለው እንደዛ አይነት ወለዱ። አይ ተሳስቼ ነው በሚቀጥለው አመት እንዲህ አይነት ቀለም ከወለዱ አለ። 10 ጊዜ ደሞዙን ሲለዋወጥበት 6 አመት ፈጀ። ስንት ሆነ? 20ኛው አመት ላይ ከእንቅልፉ ነቃና እስከዛሬ ላንተ ሰርቻለሁ፣ ላንተ እስከዛሬ ሰርቻለሁ፣ ለቤቴ መቼ ልሰራ ነው? ጉልበቴ ያለቀ ልቀቀኛል። አለቅም እንግዲህ ያኔ ስፖንሰር ነበር ላባ ማለት ነው ለያዕቆብ። ያዕቆብ ተሰዶ ነው አለቅህም ሲለው ያዕቆብ ይደርሰኛል ያለውን ልክ የዛች ሰዓት ማንን አስታወሰ? የአባቶቹን አምላክ አስታወሰ። ቅድም ያለው ምንድን ነው? የአባቶቻችሁን አምላክ ምን በሉ አስቡ፣ የእምነታቸውን ፍሬ እየተመለከታችሁ እንደነሱ ኑሩ ተብሏል። በእምነት ምሰሯቸው። አብርሃምም ተሰዶ በክብር ወጥቷል። ማንን አምኑ? ይስሐቅም ተሰዶ በክብር ወጥቷል። አሁን ተራው የማን? አብርሃምና ይስሐቅን መምሰል የማ ተራ? የያዕቆብ ተራ። ስለዚህ ኦሪት ዘፍጥረት ምዕራፍ 31 ላይ ስትሄዱ ያዕቆብ አመነና የራሴ የሚለውን ደሞዝ ተነስቶ ይዞ ሄደ። ይዞ ሲሄድ ላባ ምን አለ? ነክቶልኝ፣ በጨለማ ነው ያዕቆብ ሄደው ነክቶልኝ ደርሼበት ገድዬው አጥፍቼው የወሰደውን ተቀብዬ እመጣለሁ። ያዕቆብ አስቦ የወጣው አምኖ የወጣው ማንን? የአባቶቹን አምላክ። ስለዚህ ምን አለው እግዚአብሔር?
ለላባ በህልም መጥቶ ሲናጋ ሄደ ያዕቆብን ይዘ እንኳን ለመግደል ክፉ ብታደርግበት አለቅህ እንዳትናገረው እንዳትነቀው ለቀቀው ይሂድ ሲል ላባ እግዚአብሔር ከያዕቆብ ጋር እንደሆነ ሲያረጋግጥ ኃይለኛ አምላክ እንዳለው ሲያረጋግጥ በጣም ተነስቶ ሄደና ያዕቆብ አንተ ከማጋ እንደሆን ካወቅኝ አባቶችህ ምን አይነት እንደሆኑ አወቅኝ ስለዚህ ማልልኝ እዚህ ጋር ድንጋይ እናስቀምጥ አንተ አልፈ ወደዚህ ላትመጣ እኔም ማልፈ ወደ አንተ ላይ ያስከውን ይዘህ ሂድ ግን መጣ እንዳታጠፋኛ ተማማሉ ተለያዩ ሊለያዩ ሲሉ ያዕቆብ ምን አለ ኦሪት ዘፍጥረት ምዕራፍ 31 ቁጥር 42 ላይ ያአባቴ ያአብርሃም አምላክ የይስሐቅ ፍርሃት ከኔ ጋር ባይሆን ኖሮ ዛሬ ባድርጄን በሰደድከኝ የነሱ አምላክ ከኔ ጋር ስላለ ግን እኔም ባዶጅ መስደድ አልቻልኩም እግዚአብሔር መከራዬንና የእጆቼን ድካማየ ትናንትም ገሰጸ የገሰጸለት ማን ስለዚህ ሰው አባት ከሌለው አምላክ የለው ማምላክ ከሌለው ደግሞ ችግር ውስጥ ይገባል ለኛ ያስፈልገን የተበረዘ የተከለሰ የተቆረሰ የተደለሰ ሳይሆን የማን አምላክ ነው ያስፈልገን ያባቶቻችን ምክንያቱም ያባቶቻችን አምላክ ይገለጣል ያባቶቻችን አምላክ ይረዳል ያባቶቻችን አምላክ ቅን ነው ያባቶቻችን አምላክ ቸር ነው ያባቶቻችን አምላክ መሐሪ ነው ያባቶቻችን አምላክ ይቅር ባይ ነው ያባቶቻችን አምላክ የቅርብ እንጂ የሩቅ አምላክ አይደለም ሰዎች አምላክ ከየት እንደመጣ አይታወቅ ለዚህ ነው ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው ያለው መጽሐፍ ለምን ኢየሱስ ክርስቶስ የሰበከው ምንድን ነበር ምን ነገር አራቱ ወንጌል ላይ ኢየሱስ ክርስቶስ ያስቀመጠው አለ አይደል ያአብርሃምስ ልጆች ብትሆኑ ባመናችሁ ይነበር ያአብርሃም ልጆች ብትሆኑ ያአብርሃምን ሥራ በሰራችሁ ነበር አብርሃም እኔን አየ ደስም አለ እኔ ያባቶቻችሁ አምላክ ያአብርሃም የይስሐቅ ያዕቆብ አምላክ እንጂ የሙታን አምላክ አይደለም አራቱ ወንጌል ላይ ስለ አባቶቹ እየመሰከረ አራቱ ወንጌል ስለዚህ እኛ በህይወታችን የሚያስፈልገን ማንንም ሰው ዘመናዊነት ጥሩ ነው መሰልጠን ጥሩ ነው ማወቅ ጥሩ ነው መረዳት ጥሩ ነው ነገሮችን ማስተካከል ጥሩ ነው ነገር ግን መሰረት የሌለው ማስተካከያ መሰረት የሌለው እንግዳ ትምህርት መሰረት የሌለው ህይወት ሁሌም ይፈርስ ሁሉ ነገር ምን አለ መሰረታችን ደግሞ አባቶቻችን ቅዱስ ጳውሎስ ሲያስተምር መሰረት አድርጎ ያስተማረው የሙሴን ህግ ሙሴ ለቅዱስ ጳውሎስ አባቱ እኛም አባቶችን ቤተክርስቲያን እንሆ አባቶቻችሁ ብላይ ሰጠች መጽሐፍ ቅዱስ የሰጠን ሃይማኖት አበው የሰጠን ገድላቱ የሰጡ ስንክሳሩ የሰጠን ተአምሩ የሰጠን አባቶች አሉ እነዛ አባቶች የእምነት ፍሬ አላቸው አፍርተዋል ሚከድ ሰው አለ የለም እስቲ አባይት ገዳማቱን እንውጣ ደብረ ሊባኖስ ተክለ ሃይማኖት የሰጠን ቦታ ነው ነገር አልሰማው አባታችን ተክለ ሃይማኖት የሰጠን ቦታ ነው አይደል እዛ ቦታ ላይ በእምነት ቆመው ፍሬ አፍርተዋል አላፈሩ እከደቱ እግዚአብሔርን አለማምለክ አፍርተው ያን ቦታ ገዳም አድርገው ሰጠው አሁን ድረስ እሳቸው ባጸደ ነፍስ ሆነው በተገባላቸው ቃል ኪዳን ቦታው አባሉ ሲፈውስ ያድን የእግዚአብሔር ልጆች ካጋንንት ስራት ሲፈታ አምላከ ተክለ ሃይማኖት እየተባለ ሰው እየተማጸነ ሲድንበት ይያየ ዝቋላ አባታችን አው ነገሩን ፍስክዱ ሰጠን ደብረ ዳሞ አባታችን አረጋዊ ሰጠውና ንጣና ሃይቅ ነግሸ ነላሊበላ ጠቅላላ ያሉትን ገዳሞች አባቶቻችን ፍሬ አፍርተውበት ይሄን ማንንም ሊክዳጅ
እንኳን እኛ ለጥናት የሄዱት ነጮች እዛ ቦታ ፍሬ እንዳለ ተናገሩ። የምንከተለው በእምነት የምንመስላቸው ፍሬ ያፈሩ ሰዎች ፍሬ አላፈራ ሰው ከተከተለ መጽሐፍ ቅዱስ እንዳለው ውሩ ውሩም ቢመራው ሁለቱም ተያይዘው የት ነው የሚገቡ? ገደል ነው። እዚህ አሁን እውራን በበዙበት ዓለም ውስጥ ስለሆነ የምንሄደው አባቶቻቸውን ማየት የማይችሉ አባቶቻቸው መመልከት የማይችሉ ማሰብ የማይችሉ የኑሯቸውን ፍሬ መምሰልና መከተል ያቃታቸው ነጥለው ገንጥለው መሄድ የሚፈልጉ ሰዎች አሉ። እነዛን ጠቢቡ ሰለሞን ምን ብሏል? በራስ አስተያየት ምን አትሁን ጠቢብ አትሁን። አንድ ሰው በራሱ አስተያየት ጠቢብ ከሆነ ችግር ውስጥ ይገባል። ተገንጥሎ ብቻ ነው የሚቀር። 50 ሰዎች ልብስ ለብሰው አንድ ሰው ራቁቱን ቢሆን ማን ነው ያለበሰው ነው አይደል? 50 ራቁቱን ሆኖ አንድ ሰው ቢለብስስ ማን ነው? እዚህ የትም ቦታ መጀመሪያ አለ። መጀመሪያ የሌለው ማን ነው? በዚህ ምድር ማን ያሉ ሰዎች ሲያወሩ መጀመሪያ የሚያወሩት ስለማን? ስለ አባቶቻቸው፣ አያቶቻቸው፣ ቅድመ አያቶቻቸው ይሄን ሰርተውልን ይሄን አስከብረው ብሯን እንኳን የማይቀይሯት ማንን አክብረው? አባቶቻቸው። ያው እንደሚሰራው ኃጢአት ይሄ ብር ይሄ ዶላር የእግዚአብሔር ስም አይደለም መኖር ያለበት። ወይ የሌዝቢያን ወይ የጌዎቹ ወይ የድራግ ሻጮቹ ወይ ጋንግስተሮቹ የተለያየ ሰው ይጣሉበት ነበር። ምንም እንደፈለጋቸው አይነት ኑሮ ይኑሩ፣ በአገራቸውና በአባቶቻቸው ታሪክ ግን ምን አይ አይደራደር። እኛም የቤተ ክርስቲያን ወታደሮች እንደመሆናችን መጠን የትም ቦታ ስትሄዱ ስትጠየቁ እምነት ምንድን ነው? ኦርቶዶክስ ተዋህዶ። እንዴት ሆንክ ሲባል አባቶቼን አምላክ የአባቶቼን አምላክ አሰብኩት፣ አባቶቼን ኑሯቸውን የእምነታቸውን ፍሬ ተመለከቱ፣ ተከተልኳቸው። ስለዚህ ከዚያ አላልፍም፣ ከዚያ አልተርፍም። እንዴ እንደዚህ እኮ ሊሆን ነው፣ እንደዚህ ሊፈጠር ነው። እኔ በእንግዳ ትምህርት አልወሰድም። የማመልከው የማንን አምላክ ነው? አባቶቼ። እንግዳ ትምህርት ለእኔ አይጠቅምም። መነሻዬም አባቶቼ ናቸው፣ መድረሻዬ አባቶቼ ናቸው። መጽሐፍ ቅዱስን ስታነቡ ጻድቅ የሆኑ ሰዎች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ኖህ፣ እነ ሙሴ ሲሞቱ ከአባቶቹ ጋር እንቀላፋል። ሞታችን እንኳን ከማን ጋር? ከአባቶቻችን። ስለዚህ ለህይወታችን አባቶች ያስፈልጋል። አባት ከሌለ፣ እናት ከሌለ፣ ሽማግሌ ከሌለ ምድር ታብዳለች። በአንድ ወቅት ይባላል አንድ ክፉ ንጉስ አገሩ በጣም ሰላም ሲሆን ጠብ አማረው እና በሀገሩ ያሉ ጠቢባንን በሙሉ ሰብስቦ በዚህ ዓለም ላይ ያሉ ነገስታት ያልኖሩበት ቤተ መንግስት ሰርታችሁ ስጡኝ። በሱ ንጉስ ዘመን ከቅብጠቱ የተነሳ ሽማግሌ ጠልቶ ሽማግሌ አጥፍቶ ነበር። ሽማግሌ አጥፍቶ ሲኖር አንድ ሽማግሌ ግን አምልጠው ዋሻ ገብተው ነው። ጥቂት ሰዎች አቃሉ። እዚህ ያ ንጉስ አዘዘ፣ ምንድን ነው የምንሰራ ለቤተ መንግስት? ምን አይነት ይሁን? በወርቅ እናድርገው በብር ሲሉት፣ አይ መሰረቱ መሬት ያልነካ ሰርታችሁ ስጡኝ። መሰረቱ ምን ያልነካ? መሬት ያልረገጠ፣ ተመስርቶም አያውቅም ታይቶም አያውቅም። ግራ ገባቸው ጠቢባኑ። ሞት ታውጇል ካልሰሩ። እዚህ ሲጨነቁ ሲጠበቡ ወደ ቀደሙ ሰዎች ሄደው ሲጠይቁ ለእኛ ለዚህ መልስ የለን። ነገር ግን አንድ የተደበቀ ከድሮ ሽማግሌዎች የተረፈ አንድ ሰው አለ፣ ሂዱና ወደ እሱ ጠይቁት። እዛ ሽማግሌ ጋር ሲሄዱ በአጭሩ ምን መልስ ሰጣቸው? ይሄማ ቀላል፣ ሂዱና ንጉሱን ራሱ እባክህ ንጉሶ ቤቱን እንሰራልሃል፣ ነገር ግን መሰረቱ በአንተ ስለሆነ የሚጣለው
መሰረቱን አየር ላይ ጣልልንና ከመሰረቱ ተነስተን እንሰራላለን። መሰረቱን ግን አየር ላይ አስቀምጣው። አንተ ካስቀመጥከው እኛ አከተንም ሲሉት ያልሞተ ሽማግሌ ያለ ማለት ነው። ምክንያቱም እንደዛ አይነት ብስለት የሚመጣው ከየት ነው? ከሽማግሌዎች። ይሄ በምሳሌ ተነገረ እንጂ መጽሐፍ ቅዱስ ላይ የተቀመጠ ታሪክ ነው። መጽሐፍ ቅዱስ አንደኛ ነገስት ምዕራፍ 12 ይመስለኛል፣ እዛ ጋር ስንሄድ አንድ ሰው ከሰሎሞን ቀጥሎ ነገሰ። ነግሶ ምንድን ነው ያደረገው? ይነግረኝ ሰው አለ? ምንድን ነው ያደረገው? የሰሎሞን ልጅ ሮብዓም ነገሰ። በነገሰ ጊዜ ሽማግሌዎች ነበሩ አጠገቡ። ሽማግሌዎቹን በሙሉ አስጨነቀና ትእዛዝ አዘዛቸው። አልፈልግም፣ አንድ ሽማግሌ በመንግስቴ፣ አንድ ሽማግሌ በአካባቢዬ፣ አንድ ትልቅ ሰው እንዳላይ አለና አብረውት ከሚበሉት ከሚጠጡት ጋር ሊማከር ወሰነ። አንደኛ ነገስት ምዕራፍ 12 ቁጥር 6 ንጉስ ሮብዓም ለዚህ ህዝብ እመልስለት ዘንድ የምትመክሩኝ ምንድን ነው ብሎ አባቱ ሰለሞን በህይወት ሳለ በፊቱ የቆሙት ከነበሩ ሽማግሌዎች ጋር ተማከረ። እነሱም ለዚህ ህዝብ አሁን ባሪያ ብትሆን ብትገዛላቸው፣ መልሰ በገርነት ብትናገራቸው በዘመኑ ሁሉ ባሪያ ሆኖ ይሆኑልሃል ብለው ተናገሩት። ይህን ህዝብ ብታከብረው ብትወደው በቅን ብታሳየው ይሄ ህዝብ ለእድሜህ ሙሉ እንደ አባትህ ይገዛልሃል አለ። ቀጠለና ሽማግሌው የመከሩትን ምክር ትጦ ከእርሱ ጋር ካደጉትና ከፊቱ ይቆሙ ከነበሩት ብላቴኖች ጋር ተማከረ። እነርሱም አባቴ የጫነብንን ቀንበር አቅልልልን ለሚሉ ህዝብ እመልስላቸው ዘንድ የምትመክረኝ ምንድን ነው አላቸው። ከእሱ ጋር ያደጉትን ብላቴኖች አባቴ ቀንበር አክብዶብን አንተ አቃልልን ለሚሉ ህዝብ ታናሽቱ ጣቴ ከአባቴ ወገብ ተወፍራለች፣ አሁን አባቴ ከባድ ቀንበር ጭኖባቸዋል፣ እኔ ግን በቀንበራችሁ ላይ ይጨምራለሁ፣ አባቴ ባለንጋ ገርፏችኋል፣ እኔ ግን በጊንጥ ገርፋችኋለሁ በላቸው ብለው ተናገሩት። አባቴ ባለንጋ ነው የገረፋችሁ፣ እሱ ግን ጊንጥ አርብቶ አስነድፋችኋለሁ አላቸው። እቺ ትንሿ ጣቴ ከአባቴ ወገብ ትከፋለች። አሁን ወጣቶቹ ይሄን መከሩት፣ ሽማግሌዎቹ ደግሞ ለህዝብ ቅን ትሁት አገልጋይ ሁን አሉት። የቱን ነው መስማት ያለበት? የቱን? ለምን ሽማግሌዎቹ ከአባቱ ጋር ኖረዋል አሉ? ከዳዊት ጋር ኖረዋል አሉ? ያ ዳዊት 40 ዓመት ሲገዛ አይተዋል፣ እንዴት ቅን ደግ እንደነበር። ሰሎሞን በጥበብ ሲገዛ አይተዋል። እነዚህ ወጣቶችስ ምንም አላዩ? ምንም አሉ? ሲጫወቱ ነው ያደጉት። ያላቸው ትዕቢት ነው። አሁን አንዳንድ ሰው ሲጠጣ ጀግንነቱ ይመጣል አይደል? ጎረምሳ ልቡ ሲያብጥ መጀመሪያ የሚያቆመው ነገር ምንድን ነው? ወይም የደረሰች ልጃገረድ ወይም የደረሰ ጎረምሳ መጀመሪያ የሚያቆሙት ምንድን ነው? መስማት ያቆማል። ማንም ይላቸውን አይሰው፣ በራሳቸው መንገድ ነው የሚሄዱት። ኋላ ላይ ግን ተሰነካክለው ተጸባብረው ይጠፉና ሴቷም ያለ እድሜዋ ትወልዳለች፣ ወንዱም ወይ እስር ቤት ይወድቃል። ከዛ በኋላ እማዬ አባዬ ለቅሶ ይመጣል። ለቅሶ ይጠቅማል አይጠቅምም? ምክንያቱም አጥፍተዋል። ሁለተኛ እድል እንኳን ቢሰጣቸው ወደ ቦታቸው እስኪመለሱ ድረስ ብዙ ነገር ብዙ ጊዜ ይፈጃል። ስለዚህ ሲመክሩት ምን አላቸው? ንጉሱም በሶስተኛው ቀን ወደ እኔ ተመለሱ ብሎ እንደተናገረ ዮርባምና ህዝቡ በሶስተኛው ቀን ወደ ሮብዓም መጡ። ንጉሱም ሽማግሌ የመከሩትን ምክር ትቶ ለህዝቡ ጽኑ ምላሽ መለሰላቸው። እንደ ብላቴኖቹም ምክር አባቴ ቀንበር ቀብዷል፣ እኔ ግን በቀንበራችሁ ላይ ቀንበር እጨምራለሁ፣ አባቴ ባለንጋ ገረፋችሁ፣ እኔ ግን በጊንጥ ገርፋችኋለሁ ብሎ እግዚአብሔርም በሴሎናዊ በአኪ አድርጎ ለናባጥ ልጅ ለዮርባም የተናገረውን ነገር እንዲያጸና እግዚአብሔር ዘንድ ተመድቦ ነበር። ንጉሱ ህዝቡን አልሰማም። እስራኤል ሁሉ ንጉሱ እንዳልሰማቸው ባዩ ጊዜ ህዝቡ ለንጉሱ በዳዊት ዘንድ ምን ክፍል አለን ብለው በእሴ ልጅ ዘንድ ርስት የለንም ብለው እስራኤል ወይ ወደ ድንኳኖቻችሁ ተመለሱ፣ አሁን ቤትን ተመልከት ብለው መለሱለት። እስራኤል ወደ ድንኳኖቻ ሄዱ። በይሁዳ ከተሞች በተቀመጡ እስራኤል ልጆች ላይ ግን ሮብዓም ነገሰባቸው። ንጉሱም ሮብዓም አስገባሪውን አሳቀቀ። አሁን እነዛ በሙሉ ኮበል ከዳዊት ልጅ እጣ ክፍል የለንም።
ሽማግሌዎቹ ከወለሉ እሱ የነክሰና አለም ይዋጣ መካሪ የሌለው ንጉስ ያለ አንድ አመት አይነክስ። ስለዚህ በህይወታችን ማንንም ቢጠይቃችሁ ምን ያስፈልገናል? አባቶች ያስፈልጉናል። የእግዚአብሔር ቃል የነገሩን ዋኖቻችንን ማሰብ ያስፈልገናል። እነሱን አስበን የእምነታቸውን ፍሬ ተመልክተን እንደነሱ ትናንትና ዛሬም እስከ ዘላለም ኢየሱስ ክርስቶስ ሕያው አምላክ ሕያው ጌታ ነው ብለን ነው የምንኖረው እንጂ እንግዳ በሆነ አዲስ ትምህርት አንወሰድም ማለት ነው። አባቶቻችን አምላክ ከነሱ ጋር እንደነበረ ከኛ ጋር አይሁን፣ አይተወን፣ አይጣለን። ወስብሐት ለእግዚአብሔር።